ተነስተን ተመልካችታችን የዛሬው የሀገርኛ ፕሮግራም እንግዳችን የሶሊያና ፍቅርዚ ቦታ ፈገግ ብሎ ነበር የይሁዳ ድልድይና ሌሎችም ሙዚቃን ንግግዳና ፍርስና ተዋናይ የተሰኙ ስራዎች ባለቤት ነው ገጣሚ ኤፍሬም ሲዩ እንኳን ደህና መጣ እንኳን ደህና ቆያችሁ ክብራን ስለተበጣ እጅግ አድርገን እናመሰግናለን አይማ እናንተ አክብራችሁ ስለጠራችሁ እግዚአብሔር አክብርልኝ ይላል በእግዚአብሔር እሺ ልጅነትህ እንዴት አለፈ ወጣትነትህስ ልበል ባለጸጋ አላረኩም እቺ ልበል ባለጸጋ አላረኩም ምን ይመስላል ልጅነቴ በጣም አሪፍ ነው ጥሩ ነው እንደማናቸውም ልጆች ደስ የሚል ልጅነት ጊዜ ነበረኝ የሚደብርም ጭምር ማለት ከልጅነቴም ለመጻፍት ለጥበብ ቅርብ እንደሆነ እናቴ ትልቁ ሚና ተጫውታለች ወጣትነቴ እንግዲህ ገና ሂደት ላይ ነው የሚገባኝ ነገር እያደረኩና አድርጌያለሁ ለማለት አንደበት ቢከፈት ስሰታ ይሆንም ብየምናለውና ጥሩ ላይ ነው ያለሁት የጥበብ ሀገሯ ወዴት ነው መገኛው አስልኝ መገኛ ወይም የትውልድ ስፍራ ወዴት ነው ትውልድ ስፍራ ኮልፌ ይባላል ኳንዳ ዲዝኒ በጣም ደስ የሚል ስፍራ ላይ ነው የተወለጀ ያደኩትን ኮልፌ በጣም የማህበረሰብ ፍቅር የሚጎላበት ሰፈር ነው እንደማናቸውም እንደዛ አይነት ስፍራ ላይ ሊኖሩም ይችላሉ የማህበራዊ መስተጋብሮች በጣም ጎልተው የሚታዩበት ማንንም አይነት ህይወት ያለው ሰው መኖር የሚችልበት ታላቅ ሰፈር ነው የተማርኩት እዛው ኮልፌ ውስጥ ተላምበር የሚባል የመጀመሪያ ደረጃ ትምህርት ቤት ነው ከዛ ኮልፌ ኮምፕሬሄንሲቭ ነው የተማርኩት ከዛ በኋላ የቤተ ክህነቶቹን በመንም ትምህርት ያለፍኩት እዛው ቅዱስ ጳውሎስ መንፈሳዊ ኮሌጅ ውስጥ ባለ ነው ስለዚህ የኮልፌ ልኳ እንደ ሰፈር ልጅ ነው ቲያትር ተጫውታል ደራሲም ነበርክ ገጸ ባህሪው ምን ነበር የተጫወቱ ገጸ ባህሪ በጣም ከኔ ጋር ይሄዳል ሄሮድስ ነው እንጂ የተጫወትኩት ሄሮድስ ንጉስ ሄሮድስ ነው እንጂ ነው የክርስቶስ ሲወለድ ያለውን እንትን የሚያሳይ አንተ ነህ ጻፍከው አሁን እኔ በግጥም ነው ነብዩ ሚካያስ አይቷት ተፈታ እንዳልነበረች ቋያ በቅሎባት ተረስታ አየናታ ዛሬ ተወልዶባት ጌታ ምናምን ፍሬ አየንት ገና ዛሬ በበረት ውስጥ የውት ፍሬ ያለ በግጥም ነው ሙሉ ሙሉ ነው በግጥም እየተጻፈ ናሪሽን በየመሃሉ አለ እኔ ሄሮድስ ንጉስ ሄሮድስ ነው የሚሰራውት ሌሎች ደግሞ ጓደኞች እዛው የቤተክርስቲያን አገልጋዮች ሆኑት የተለያየ ገጸ ባህሪ ወክሎ የተጫወቱት በጣም ቆንጆ እየሰራ ነበር ሶስት ተላላቅ በቤተክርስቲያን ውስጥ ትልቅ ስፍራ ያላቸው መምህራን የተመለከቱት የተገረሙበት ስራ ነው ቃላቱም ሁሉ ገርሟቸው ነበር መንፈሳዊ ሆነ ዶግማቲክ ኢሹን አብሮ ያዘ ስለነበር ትንሽ የምን አድ ደቂቃ ነበር 35 ደቂቃ በግጥም ነው ሁሉም በግጥም ነው የሚባባል የነበረ የመጀመሪያ ጽሁፍ እሱ ነው አበርክቶ ስንት ደረሰ በቁጥር የምን አበርክቶ የግጥም አበርክቶ እስካሁን ድረስ ብቻዬን 6 ስራዎች አሉ የሲዲዎቹን ጨምሮ ሶሊያና ከዛ ኢብራሂም ክንፎች ወይ ሙዚቃል ከዛ ፍቅርጅ ቦታ ፈገግ ብሎ ነበር ከዛ ይሁዳ ድልድይ ከዛ ተዋኒ ብሉ የግዝ ቅኔያት ከቀደምት የኢትዮጵያ ፈላስፎችና ተቃውን ነገስታት ከዛ በኋላ ነው ግድግዳና ፍርስ ይያል እንግዲህ እዚህ ደርሰናል ይሁዳ ድልድይን ጨምሮ ሌሎችንም ብዙ በጣባይ ስልቹ ነው እንዲሁ ማስተጋሪ በተጻራሪው ደግሞ ጎበስ በልጅነት ነው ይሄ ስለቻለሁ ሰለቻለሁ ይመስለኛል ይሁን ነገር ሊሰለቸኝ ይችላል እዚህ ቦታ ላይ እስከመጣ ድረስ ያ የፈለገ ወቅት ሊሆን ይችላል ወይም በውስጥሽ ያለው ይሄኛው በዚህ መልክ እንዲገለጽ ወይም ቲያትረኛው በቲያትሩ ፊልም ሰሪው በፊልሙ ደራሲው በድርሰቱ እስከመጣ ድረስ የሚገጥሙት ዝግቦች ይኖራሉ ያ ኤነርጂ ቤት በኩል ማለፍ እንዳለበት ስትጎለመሽና ከፍ እያልሽ ስትመጪ ነው የውጥረት ፈንታሽ ነው የሽ ስትመጪ ደግሞ ሌላ አይነት ጸባይ መምጣት ይጀምራል ስለዚህ በልጅነቴ በጣም ዝም ብዬ ስደባደብ ነበር ሙሉ ይመስል ከዛ በኋላ መጽሐፍትን ማግኘት የእናቴም ደግሞ ሁሌ መጽሐፍ ምናምን ላይ ስላለች ያዱ ወደዛ ከገባ በኋላ ሌሎች ጉዳዮች ዝም አይሉኝ ነበር ምናልባት ጆተኒና ቴኒስ ቴብል ምናምን መጫወት ወድ ነበር ጎበዝ ተማሪም ነበር ጎበዝ ነኝ ግን ሚሰለቸኝ ደሞ መጻፈውን ይሰለቸኝ በዛ ላይ ደሞ ረባሽ ሆኖ ጎበዝ ተማሪ መሆን አስገራሚ እየተገረፍሽ ጎበዝ ጉን ተሮ ነው እሺ መጀመሪያ ጊዜ
ግጥም የመጻፍ ሐሳቡ የመነጨውና በመድረክ ያነበብከው ግዜ እናስተውል። ለምን መጻፍኩት ይመስለኝ ማነው ሼክስፒር የሚል ጽሑፍ ይመስለኛል እሱና ራስዎን መስሎኛል ድሌሊስ ላይ ጽፍኳቸው ግን ፍቃዱ ተክመ ማርያም ታላቁ የቶኒት ሰው ስመ ደብር የሆነ ፍቃዱ ተክለ ማርያም እንግዳ ነበር ፑሽኪን ውስጥ እና አነበብኩት እሱ ያኔ ማነው ሼክስፒር ስሙም ቢወስደውም ሰኞ ቢባልም ቸር ያለርሱ የለ ይመስል ጸሐፊ የቃላት ቀመር አሳላፊ ሀቅ ከሌለ ላይወለዱ ገና በማጸን ዓለምን ይካዱና ቢጎበኛ ይውጡ ከጋዱ ማነው ሼክስፒር እኛም ደግሞ አለን ግጥምና ዜ የእናት ፊርማ የሎሬት ጸጋ የከበደ ሚካኤል ምናምናም እያለ ብቻ አዶር የሚያረግ ነው በወቅቱ የነበሩትን የኢትዮጵያ አይኮኖች ወይም ተምሳሌት የሆኑትን ሰዎች የሚያሞግስ እና ዝም ብለን በዛ ጊዜ ሊኔ ሳስቡ ጥሩ ነው ብዬ አስባለሁ። አይ አሁን ጥሩ ነው ግን ዝም ፊት አድርሼ አላውቅም። ከዛ በኋላ ግን እንትን ስጦታ ተሰጠኝ በሱ ምክንያት ታላቁ አርቲስት ፍቃዱ ተክለ ማርያም አንድ የአቤ ጎበኛን ግጥም አራት መስመር ወይም ሁለት መስመር ሰጠኝ። የወይዘሪት አበባ ፍቅር እጅግ በረታ ልጅ ንብንም አሳጣው ነፍስ ይውላልና በዱር ሁሉ ጊዜ እርሷን እየሳመ ሲያለቀስ እንዴ ዱክ ላይ ከነ ፊርማ እስከ ቅርብ ጊዜ ነበር በፈልገውን ማላጣው ሙላሉ አይስተሳስሮ መጥፋትም ያው ያው የመጀመሪያ ጊዜ አንብቤ የመጀመሪያ ስጦታ። ከዚህ ውጭ በግጥም የተሸለምካቸው ይሄኛው ያው ያን ሰው አድናቆት ሊሆን ይችላል በግጥም የተሸለምከባቸው ጊዜያቶች አሉ ወይ አሉ? አሊያንስ ለምሳሌ ተከታታይ የነበረ ጊዜ ላይ አራቴ ወይም አምስቴ ይመስለኛል ካልተሳሳትኩ ከተጀመረ እስኪያልቅ ድረስ የአመት ምርት ገጣሚ የአመት ምርት ገጣሚ ምናምን እነሱም የዋንጫዎች አሉ እስካሁን ድረስ። ሌላ ሽልማት ያገኘበት ቦታ አለ? ይሄ ምናልባት በተቋም ደረጃ ነው በግለሰብ ደረጃ በጣም በርካቶች ናቸው የሳስ የሚሉ ብዕሮች ለቁጥር በሚታክት ልክ ስከርፍ ሳረግም ስለሚሆን ብዙዎች በጣም ለምሳሌ አሁን ያደረኩት ስከርፍ መድረክ ላይ አቅርቤ እንደወረድኩ ነው አንድ ሰው መጥቶ ተዋወቀ። አሁን እዚህ የምንድን ነው የባዛር ውስጥ ኤግዚቢሽን ማዕከል የነበረው የቢንያም ከበደ ያዘጋጁት እዛ ፕሮግራም ላይ አምቤ እንደወረድኩ ነው ውጭ ላይ ቆመ ብዬ መጥቶ ባክን ተው ፈቃድ ቢሆን እቺ ነገር ባበረክትልን ቶፊቅ ይባላል እንደ እግረ መንገድን ሌላ ቀን ባገኘው ደስ ይለኛል ኢቨን አድራሻ ማለት ተጠያየቅ ምናላለም ተዋወቀኝ ሰጠኝ ያልኩትን አውልቄ ነው ያደረኩት። ደግሞ ያምራል እንትኑ ይሄኛው ማለት ነው ብዙ ስካርፎች ስጦታዎች ናቸው የምትወደው አይነት። ሌላ ግን ትልቅ ስጦታ አንድ እናት የሰጡኝ ነው እዛው ነው እዛው የግጭት መካከል ውስጥ ከአንድ ከሶስት ዓመት በፊት ለዚሁ የመጽሐፍ ባዛር ላይ ሄጄ ከነቢይ መኮንን ጋር አብረን ቆም ብለን ነበር። አንድ እናት የልጆች አባት ና እያሉ እናት ሶሪ የልጆች አባት ነህ አንተ ኤፍሬም ደህና ነህ አሉ። ዞር ስል የሀገር ጥበብ የለበሱ ደስ የሚሉ እንደ ማንኛውም እናቶች የቸርነት ፊት የሚታይባቸው እናት ናቸው። ና ደህና እኔ አንተ እኮ ለልጆቼ በጣም ከአባታቸው ቀጥለህ አባታቸውን ስራን ይወዱታል በጣም ነው የሚወዱት ልጆቻቸውም ትልቆች ናቸው እንዳወሩ እና ልጆቼ በጣም ስለሚወዱ እንደ ልጅም ስለምትሰማኝ ቅድስት ማርያም እንድትጠብቅ ይችን የጸሎት መጽሐፍ ብሎ የሚገርም የጸሎት መጽሐፍ ነው የሰጡኝ። እስካሁን ማለት አንዳንድ ይማዋል በጣም ይኸውን በጣም ሰውነትሽን ረብሸዋል መንፈስሽን ለሌላ ነገር ያነሳሰዋል። የእውነት የሰዎች ፍቅር የሰው ልጆችን ይይዛል። የሰው ልጆች ራሳቸውን ወደ ውስጥ ገብተው ሌላ ኃላፊነታቸውን እንዲወጡ ከእግዚአብሔርና ከህዝብ ዘንድ ያለው መልእክታቸውን እንዲያደርሱ ጠባቂ ነው ብዬ አስባለሁ። ይሄ ኃይል ቀላል አይደለም ከምንም ነገሮች በላይ ሌሎችም ስጦታዎች እንዳሉ ደስ ይላል በጣም። ሶሊያና ማናት? እኔ ዝም ብዬ ስገምት የልጅነት ፍቅር ትመስለኛለች። በኤፍሬም ልብ ውስጥ መቼ ነው የተገኘችው? ሶሊያና ሶሊያና ነች። ሌላውን ተዋት ሶሊያና ነች አለችም ማለት እዛ ውስጥ በእውነታው ማለም ትኖራለች የለችም የለችም ማለት የተዘጋ ጉዳይ ይሆናል ማለት ነው። አለች ማለት የነበረችና የምትቀጥል ይሆናል ማለት ነው።
እንደ አንድ ጥበብ ነው በቃ ሶሊያና ወራጅ እንደ ሊሎች ትልቅ የጥበብ መታሪያዎች ሆናሉ ለት ለማውራት ደስ ይለኛል እሱም በተመለከተ ኤፍሬም ብቻውን አይደለም እዛ ውስጥ ያለ ፍቅር ሰው ይኖራል በዛ መንገድ ይተባዘ ይኖራል ተደራሽነቱ እንደዛ ነው እና የሌሊት ሰውነት የውነት ነው የሌሊት ነው መጽፈው መጻፍም ደስ የሚል የሌሊት ነው ቀን ላይ ማሰላሰል ነው ወዶ አልሰራም ማለት አይደለም የትኛውም አርቲስት በየደበስ ፍራ ላይ ነገሮችን ወደ ራሱ ስራዎች ነው ያዘው ነው የሚያወር አንድ ሰዓት ይዝጋ ቢኖር ነገሮችን ወደ ቀለም እየቀየረ ነው አንድ የንጻ ባለሙያ ቢኖር ካፌ ውስጥ ቁጭ ብሎ እያሰበ ነው የሆነ የዲዛይን ሰው ቢኖር ነገሮችን ወደ ራሱ ሙያ እንዲህ እየቀየረ ማይከሆነ እሱ እንደውም አርቲስት አይደለም እውነት ለማውራት የጥበብ ሰው አይደለም ስለዚህ ሌሊት ላይ ሌሊት የግሌ ነው ማንንም አይነጥቀኝ እንዳሻኝም ሆኖ ሌሊት ላይ ነው ውጭ ከሌሎ ቤት ውስጥ እየሰራው ነው ሌሊት ምናልባት ውጭ ላይ ሙዚቃ ልሰማበት ይችላል ሌላ አይደል ስለ ሙዚቃ ካነሳ መልኩ ያንቺ ቆነው አምሳሉ አምሳሉ ማነው አንቺ ማለት ማን አምሳል ምባል ማን እንዴ አምሳል ተላው ሙዚቃ ነው ዱብ ጋዲዩት ቻናል እንዴ ከለዳሉ አመሻሽ ላይ ትንሽ አብረን እንጫወት ምናምን ከተባለ አይ ኤፍሪም ካለ በቃ ተዘጋጁ ይላል አምሳሉን 9 ጊዜ ተሰማዋል የተላው ሙዚቃ ነው በጣም ወደዋለሁ በቃም ተለይቶ ሌላውን ስራ ላይ አምሳሉ የሚለው ስራ ብዙ ቦታ ላይ ሌላ ይንወስዷል ከምንና ከምን ሳይሆን አንዳንድ ሙዚቃዎች የሰማሽባቸው ስፍራዎች ያሰማሽ ሰው ወይም ለመስማት ምክንያቶች የሆነሽ ነገር ይደራረብና የሙዚቃ ምርጫች ይሆናል። ወቅቱና ሁኔታዎቹ ከሚያበጥሯቸው ነገሮች ጋር ሲገናኝ ያ ሙዚቃ የህይወትሽ አካል ይሆናል አይደል? ስለዚህ አምሳሉን የሰማውባቸው ጊዜዎችም አብሮ ይመጣሉ ማለት ግን ፍልስፍናው ውስጥ ያለ ለማን ነው ጥላሁን የሙዚቃ ተጫወቶት ያለሽ? ወንዙ ተራራው ካባው ጃኑ ለዚሁ ለአንቺ አምሳሉ ይላል ወርቁ አልማዙ ባለም ያለውን ክብሩ ይላል ከዛስ ጭቃው ሳይከፍ ይላል የሚገርም ነው ይሄ ዝም ብሎ እንትን ብቻ አይደለም ማድነቅ ከፍ ማድረግ ጉዳይ ብቻ ሳይሆን ጭቃውም ይላል ምን ማለት ነው ጭቃው ያ ሁሉ ውበት ከጭቃ ነው አይደል ወጣው ምን ሳይቀር መልኩ ያንቺ ነው አምሳሉ ይላል አገር ትመስልሻለች እናት ትመስልሻለች ወጥጃት ጓደኛሽ ትሆናለች ለየትኛውም ነገር ምትሰሚው የትኛውም ጉዳይ ጋር ገብተሽ ምትሰሚው የቆመበት መስመር ምስልሽ አገራዊ ጉዳይ ይሁንና ግን ቅረኛ ምንም ይሁን ይሄዳል አምሳሉ ሌላ አምሳሉ ልጅ እጅ ከም ምን ይዘል መጣ እጅ ከበር ነው እንግዲህ እ አው ጋር ግድነው ኮን ወደ እንግዳስቶኝ አለ አይደለ እንዳቅምሽ ብርቱካን ነው ሙዛለም ትይዣል ካፈሴል ወይንዋን ምንዋን እንደሚባል እኔ ደግሞ እንግዲህ ሞስተው በርግጥ ፋኒ በጣም ወደው ከስራዎችም ትንሽ ልፋትም ፈተናም የነበረበት ስራ ነው እንደምታውቂው ወረዴት ግን ያው ልፈተና ታርፋል ሲዲ ነው ባርን የሚደረገው እንጂ መጽሐፍ ወስደሽ በጣም ከባድ ነው። እኛ 6 7 አመት የለፈውበት ስራ ነው። ሰዎችም ትልቅ ሰዎች ስለሆኑ ግዝ ግን ይፈራሽ በጣም ታላላቅ ነው። እኔ ዮሐንስ ገብሎን ሰይፉ ዘደሴን የመሰሉ የተለያዩ ትልቅ ባለቀኞች እነ መላከ ብርሃን አድማሱ ጀንበሬ እነዚህ ስራ ለመተርጎም በጣም ጥንቃቄ ጠይቀኝ ስለነበር ግን ስኬታማ የሆነ ነው ይሄ መጽሐፍ። ፕሮግራሙ ሀገርኛ ስለሆነ ተዋኒ ብሉ የግዝ ቅኔያት ፍልስፍና ከቀደምት የኢትዮጵያ ንግስታትና ሊቃውንት አሳታሚው ሻውማ ቡክስ ተርጓሚው ኤፍሬም ስዩም ይሆኑን ይችላል። በጣም ጥሩ ከዚህ ነው እንስማ እንችላለን። መላክ ብራን አድማሱ ጀንበሬ ናቸው የዚህ ጉባኤ ቃና ነው። ባቲቶ ነቢረ እግዚአብሔር ፈርሃ ባቲቶ ነቢረ እግዚአብሔር ፈርሃ እሚያሉ ነው እስማለ ማንቃ ትርጉሙ ለብቻው ለመኖር እግዚአብሔርን አስፈራው ለብቻው ለመኖር እግዚአብሔርን ቢያስፈራው ለብቻው ለመኖር እግዚአብሔርን አስፈራው ለብቻው ለመኖር እግዚአብሔርን ቢያስፈራው ካለ መኖር እንቅልፍ ይናለም ሰራው ልክ የሆነ አንድ አዛውንት በሚገፋት ልክ አረጋዊ ቤቱ ደጀፍ ተቀምጦ ስራ ከመፈታ ለምን አልቆተቁትም ዋላ ተጣም እንደሚለው እንደማለት
እግዚአብሔር ይሄን ዓለም ማለት ያ የሌለውን ዓለም ተምሳሌቱ ራሱ ካዱ መኖር እንቅልፍ ማለት ነው። ያ ዓለም መኖሩ እንቅልፍ ተብሎ ማለት ነው ራሱ ዓለም ፈጠሩ ከዛ እንቅልፍ ይሄን ዓለም ሰሩ ማለት እንደማንቃት ማለት ነው። የሚገርም ነው ይሄው በጣም ብዙ የሚያስብሉ በሌላ ዓለም ያሉ ፈላስፎች ምናምኖች ካሉት ጋር የሚሄድ ነው ግን በእግዚአብሔር አማኝ ናቸው። ጻሚ ጸሎተኛ ዝጎሃዊ ባታውያን ራሳቸውን የጠበቁ በወረት በውቀት ደግሞ የረቀቁ በአለም ውቀት ሁሉ ጭምር ማለት ነው እዚህ ያለ ናቸው። አባክ ድገ ከዛ ደግሞ የዘሰይፉ ደሴ ነያ ተፈረት ለአሜሪካ ኢትዮጵያ መርአት ሰናይ ተመልክ ፈለጋ እመስኮብ መታዝ ወሰደ ህጋ አኮኑ ተወቅፈት መጻፈ ዛደጋ ወለ እማም ልብ ሰምረቱ በፈቃደ ስጋ ምስራ አሜሪካ ትሄሉ ህላዊ በረከት ወጸጋ ወለ እማም ልብ ሰምረቱ በፈቃደ ስጋ ትርጉም ህጓን ከወሰደ ከባሏ ከመስኮብ የፍቺ ደብዳቤ ስለተዋዋለች ይሁንና ዛሬ ወንዝ ቆመኗን መልኳን ያሳመረች ሙሽሪት ኢትዮጵያ ለአሜሪካ ታጨች በስጋዊ ፈቃድ ከፈቀደችው ጋር ከወደደችው ጋር አንዲት ሴት እንድትኖር የኢትዮጵያ መንገድ መሆኑ አይቀርም ልባ ከፈቀደ ከአሜሪካ ጋር። ምክንያቱም ሳያገባት ደፍሯ ትጓን የወሰደው ሞስኮ ሞቷልና የፍቺው ደብዳቤን በልጆቿ ደም በቀይ ተጽፎ እጇ ላይ አለ። እነዚህን የመሳሰሉ ባለቅኔያት ተሸሽጎ እንዳይኖሩ ነው እንግዲህ የዚህ መጽሐፍ መገለጥ። ምንም አለ ማለት አንዳንዴ ይሻላል ከዚህ በኋላ ተማልጅነን እንደምንለው በሌላስ በመንፈስስ በሐሳብ ስነማንሳውን ያስፈልጋል በሚል ነው። እና ይሄን ይቅር ዛሬ እነዚህ ትልልቅ ሊቃውንት ፍትን ይልቁ። እሺ በጣም ደስ ያለኝ ቡና ምንድን ይባላል? ጥሩ ሲሆን እንዴ ዶሬን ለጠላ ቡና የመሰለ ቡና ነው የምትይው? ቡና ይሆን ብቻ ያማረ ይጣፈጠ ቡና ትወዳለህ? ኤፍሬም አዎ ከመውደድ ላቅ የሚል ቃል ካለ እንደውም እንደዛ ሊሆን ይችላል። ብዙ ጊዜ እንደውም ኤፍሬም ልጋብዝ ብሎ መጠየቅ እንደው ቡና ነው ይባላል። ቡና ልጋብዝ ከተባለ እምቢ አይልም። አይ ልል ይችላል አሁን ይላል። በፊት ግን በጣም ብዙ ጠጣ። እስከ 15 አልጠጣም ቢያንስ 10 የቶሞካ ድረስ ጠጣ ነበር። ማንድ ጊዜ ነው በቀን ውስጥ እና በጣም ከፍተኛ ለአርቱም ሆነ ለምኑ መነሳሳት የሚፈጥርብኝ እሱ ነው። ብዙ ቡና ጠርሳለሁ። ሌሊትም እየጻፍኩ ከሆነ ምንም ሌላ ጉዳይ የምፈልገው የለኝም። ቡና ግን በጣም ካጠገቢ ባይለይ እንደስ በባዶ ወዴ ቡና ጠጣለሁ። እና እንደውም ትልቅ ደስታ የሚሰጠኝ ጠዋት በባዶ ወዴ የምጠጣ ቡና። ምን ይሆን ምክንያቱ? እሱም ሰዎች ቴስት ቢያደርጉት ይሻላቸዋል። ግን ቡና ትልቅ ነገር ነው። አንደኛ ቡና እኛ አገር ውስጥ ትልቅ ተምሳሌት ነው። ኢትዮጵያን የገነባት የሰራት ኢትዮጵያ ውስጥ ያለውን ህብረት፣ ፍቅር፣ አንድነት፣ ጎረቤት አብሮ መኖር ለብቻ ለመጎረስ ይህን አሁን የቡና ቁርስ ምንድን ነው የሚሰጠን? ምናልባት ባዶ ወዱን እኮ የሚመጣ ጎረቤት ይኖረኛል እና አንጀቱ ላይ ጠብ ያርግ ነው አይደለም? በባዶን ላይ ጠጣ። ይህ ቀላል አይደለም። ብዙ አይነት ብሔር ያላቸው፣ ብዙ አይነት ቀለም ያላቸው፣ የተለያዩ ማንነት ያላቸው ጎረቤቶች ይጠራራሉ። አብሮ ይጣጣሉ፣ አብረው መረጃ ይለዋወጣሉ። ማን ታማል፣ ማን ድኗል፣ ማን እንዴት ነው አይሽ ሁሉ ማለት ማለት ነው። እነዚህ የሚተሳሰቡት ጉዳይ ላቸው እነሱ የውሃ የመሰሉ ማለት የኋላ ቀርነት የመሰለን የነሱ ህብረት ማለት ነው። እቺን ሀገር እኛን ጨምሮ ኢትዮጵያን የሰራት ይሄ ህይወቷ ነው እኮ በሚቴው ድር ምቴውና ቡና ጠጡ አብረን እንጠጣ የሚለው ነገር ማለት ነው። በቡና መጠጣት ውስጥ ሰዎች ቅር ከተሰኙ ጎረቤትሽ ለምን አልጠራችኝም ብሎና ቡናው ስላልጠጡ አይደል? ቡናው ቤታቸው ያገኙታል። እዛ ቦታ መሆን አለባቸው። የዛ አካል ናቸው። አይሽ ከፍቅር ተቀንሻለሁ ሆይ ነው እኮ ለምን አልጠራችኝም ሲሉ ቡናማ ቤታቸው እነሱ ማፍለቶ እኮ እዛ ጋር ይጠራሉ እኮ በቀን ሶስቴ ይገናኛሉ። አይሽ ህይወታቸውን እድሜያቸውን የሚቀጠሉት አብሮ መሆናቸው። የብቻ ህይወት ልክ አይደለም ኢትዮጵያ ላይ እንደው
ሶሲ ባላ ጠግብኩ እንኳን ብትዩ ላይን አምሩት ምን ይደረጋል ያጎርሳል። እኔ ብቻ ልብላ ሚል ሰው ምን ቢጣፈጥ ምን ቢላይሆኑ አብሩሽ እንኳን ሰው ባይቀር ማጉረስ አለብሽ። ናቶቻችን መንገድ ኋላ ቀር የመሰለን እሱ ኢትዮጵያን የሰራት ነው በየስለሙ አንድማይሽ ለቡና ክብር እንድኖርኝ ያደርገኛል ማለት ነው። ታቃለ አጸጸትከኝ ቡና ቁርሱ ሳላጎርስ። አይ ቡና ቁርሱ አይጎረስ ሁሉ ልታጎርስ እኮ ነው አንቺ። እሺ እቺን ግጥም ተቀበለኝ። እሺ ያዝባሪ ነው ያን ያንተው ነው የኛ ነው ከመለው የኔ ነው ብለሽኝ አልማዝና ወርቁን ብርና ነሐሱን ሁሉንም ወስደሻል። ተመልሰሽ ነይ የኔ ማለለው አንቺ ያፈራሽውን በይቀርቶሻል። ባንድ ድስት በየአይነት ተሰራለ ና ባለሙያ ስለሆንኩ በጣም ባለሙያ ነህ። ውሃ ይገነፍልብኛል ምናምን ስለዚህ ባንድ ድስት በየአይነቱ ሰራለሁ ላቸዋል። ምን ታበስላለህ ምናምን ሲሉ በጣም ጎበዝ ነኝ ባንድ ድስት አንድ ሰባት አይነት ነው የምሰራው ላቸዋል። ይህ ማለት ግን ያን ያለኝ እያልኩ ነው እንጂ ችልበታለሁ ትንሽ ትንሽ። እስቲ ስለ አድዋ እናውራ። በዛው የእጅጋየሁ ሽባባው አድዋ ከሚለው ዜማ ጋር አያይዘህ እኔ ራሱ የፍሬም ስዩም የሚኒልክ አለት የለም እንዲ አለ ከዛኛው ከዘፈን ከዛ ደግሞ ሌላ ምኮ አለ መሸላት አራዳ የሚልም አለ የሚልክ ላይ ነው። በሚኒልክ ሀገር ሙቃት ወኔ ጠፍቶ የወንድ ልጅ ጀብዱ በውበት ተገዝቶ አባቱ ለልጁ ልጁ ለሴት ሊሞት ከሴት መናገሻ ከጊዮርጊስ ደብር በአባቱ ምስል በፈረስ ምስክር አባት ሞቶ ሲከብር ልጁ በቁም ሊያፍር መሸላት አራዳ ኮከቦቹ አውጡ ፈርጦቹ አጌጡ እያለ ሚሄድ አለ። እስቲ ስለ እጅጋየሁ ሽባባው ዘፈን አውራኝ ስለ አድዋ። የሚገርም ነው። እኔ የእሱ ሙዚቃ ማናችንም የትኛውም ሰው ሲሰማው የተጻፉትም መጽሐፍትም የተባሉትም ብዙ ነገሮች ጠቅሎ የያዘ ታላቅ ረቂቅ ስሜት ያለው ሙዚቃ ነው። እውነት ነው ሊሰራ ይችላል። ከዚህ በፊትም በዚህ መልክ የተሰሩ ነበሩ። አሁን ግን ይህን ስሰማው እኔ ነው በግሌ ስሰማው እጅጋየሁም እዛው አድዋ ላይ ትታየኛለች። ጂጂ እዛው አድዋ ላይ ልክ ያንችን የሚመስል ረጅም ጥለት ቀይ ጫፉ ጥለቱ ጫፉ ቀይ የሆነ ግን ያ ቀይ በነዛ በሞቱ የተከበሩ የኢትዮጵያ ልጆች የኛ ፈጣሪዎች ማለት ነው። ከእግዚአብሔር በታች እነዚህ ፈጣሪዎቻችን ናቸው። ያቆዩን ሀገሪቷን ሳይሆን እኛን የፈጠሩ ሰዎች ናቸው። በሞቱ ሰው ይፈጠርና ሰው ሞቷል ሰው ሊያከብር እንዳለችው ነው። በጀግንነት በክብር ሞት ክብር አለው አላለች። ማይረባ ሞት አላለች። ከህይወት የተሻለ ሞት አለ። በቁም ከመገለጥ የተሻለ መውደቅ አለ። ከፈረሱ ላይ ስላገሩት በክብር በጥይት ተመቶ የወደቀ ወታደር እና ወይም እንደው ዝም ብሎ እንደዚህ ያለ አንድ ስፍራ ላይ እንደው እየበላ እየጠጣ ካለ ሰው የተሻሉ ናቸው። አንዳንድ ከአንዳንድ የሚደንቁ ሞቶች አሉ። ገባሽ? ከህይወት የተሻሉ ህይወትን የሚያስንቁ ሞቶች አሉ። እነዚህ ሰዎች እንደዛ የሚታዩ ምን ለኢትዮጵያውያን ከሰሜን ከደቡብ ከምስራቅ ከምዕራብ ጎርፎ ነው ኢትዮጵያ የተሰራች የኛ ፈጣሪዎች ናቸው። እና ልክ ሙዚቃውን ስሰማው እኔ ሁሌ የሚመጣብኝ ማለት ነው በቃ በደም የተረጨ ነች ረጅም ቀሚስ ለብሳ ተራሮ ጫፍ ላይ ያለች መስሎ ሙዚቃውን ራሱ ስሰማው ደሙላ ጥለት የሆነ ጥለቱ ራሱ ደም እንደዚህ እና የሞቱት ደግሞ ግማሾቹ ተመቶ ወደቀው ያቀስተት እንዲቀና ብሎ ያያት አይመስልሽ? ተሰብሮ ምዛ የተቀመጠው እንዶ በቃ በዚህ ድምጽ እየተገዛም አይመስልሽ? ግማሹ ምዛጋ ጸጥ ብሎ እየቀበሩ አይመስሉ? ሙዚቃውን ሲሰሩ ዝም ብሎ እኮ እንደ መስራት ቻቻቻ ለማለት አይደለም። ስራው ከልብ ነው። ገባሽ? የመጣው ከደም ነው። እሷ ራሱ የጻፈችው ጉዳይ ነው። ጸጥ ብሎ በሚሄድ ሙዚቃ ውስጥ ልብህ ግን ይፈነቀላል። የሰው ልጅ ክቡር ብላ ስትነሳ አስቢውም። በመውደቅ መሀል ያለ ድምጽ ነው የሚሰማኝ ማለት ነው። ያን ያህል ፊልም አድረግ አለብን። ይሄ ሙዚቃ ታሪክ ነው። አያሽ? አንድ ጥበብ ሲኖር ነው አንድ ሀገር አለ የምንለው። ገጣሚ ከሌሎ፣ ደራሲ ከሌሎ፣ ሰዓሊ ከሌሎ፣ ዲዛይነር ፋሽን የሚሰሩ ኢትዮጵያ የሚያራቁት ማለት ነው ያለውን ኢትዮጵያ አድርጎ የሚያራቁት ሰዎች እነዚህ ከሌሎ፣ ፊልም ሰሪ ከሌሎ ታሪክሽን በምን ታወርሰዋለሽ? እነዚህ ናቸው የኢትዮጵያ ታሪክ የሚባሉት ማለት ነው። ስለ አክሱም ያንን ቅርጽ የሰሩ ሰዎች ናቸው የኢትዮጵያ ቆዮች። ላሊበላን ስታስቢ መሰረቱን ካናቱ የጀመሩ ኢትዮጵያ የነበሩባት ነች።
ፋሲል ስትጂ እታች ደቡብን ጥያት ክሊንጌ ስቶርጅ እነዚህ ናቸውና ልክ ይሄን ሙዚቃ ሰማ በቃ እኔ ልክ እዛ ቦታ ላይ ነው የምትወስደኝ። ስለዚህ የተለየ ነው አድዋ የተለየ እውነትም ኢትዮጵያውያን ዳግመኛ የተፈጠሩበት በጀግኖች ኢትዮጵያውያን እና የነዛ ልጆች ነን አሁን ያለነው ብዬ አስባለሁ። ራብና ችግር ሌላ ጉዳይ ነው። አንድ ነገር ነው መዘንጋት የሌለበት ብዬ ማስቡት። ደሃ ሆኖ የሚኖር ሰው አለ ችግር የለውም ማለት ደሃ ሆኖ ይኖራል፣ ባለጸጋም ሆኖ ይኖራል። ለራስ ያለው ክብር ግን ካጎደለ ሰው ያስተት ነው። ሀገራችን ደሃ ልትሆን ትችላለች ግን ኩራት የሌለው ደሃ መሆን የለብንም። የደሃ ኩር እንኳን ይባላል ይከበራል፣ የደሃ ኩር ይከበራል። በሁሉ ነገር ደሃ መሆን የለብንም። መንፈሳችን በጣም ሀብታም ነው። በእምነት በኩል በመንፈሳዊ የሞራል ጉዳይ ላይ ኢትዮጵያውያን ሌልና ያለን ሰዎች ነው። እውነት ነው። በችግር ደግሞ ክፋት ምንም ተንኮል ምናምን ሊያመጣ ይችላል። አብሮ ግን ኩራትና ክብሩን መጣል ያስፈልጋል። የደሃ ኩር መሆን ያስፈልጋል። በቃ አሁን እዚህ ጫፍጫፍ ላይ ያሉ እንኳን አንዳንድ ሀገሮች ይደፍሩናል። እንደዚህ ያለን ህዝቦች ነን ለማለት ነው። ይቅር ሀገሬን የደፈራትን ጣሊያንን የምበቀለው የጣፈጠ ፓስታ በመስራት እና በመብላት ነው ትላለ። አይ እሱ በሰራው ፓስታ በሽኮው ወቅቶ ልኮታል ያልኩት እንጂ አይ የፓስታ ሙያ ለው የፓስታ ሙያ ለው ትመስለኛል። እሺ ፍጥረታት ብለኝ በእንቅስቃሴዎች ላይ ናቸው ብያምናለሁ። ነፋስን ብናይ ባደረበት ነገር ላይ ባህሪ ወይም ጠባይ ይገለጣል። ውዝዋዜያችን ኢትዮጵያውያን ምን ያህል ይገልጻል ብለታስብ? በጣም ደስ የሚል ጥያቄ። እያንዳንዱን ሀገር ባህልና እንዲሁም ስነ ልቦናው ይገልጣል ብዬ አስባለሁ። ስነልቦናውን ጭምር ይገልጻሉ። ይህንም እንቅስቃሴዎቹን እያዩ ሞር ከምናብራረው እንቅስቃሴዎቹ ሰዎች ያያቸው የራሳቸው እዚህ ጋር ስትረግጭ ወደዛ የምታይበት አለ። አይሽ ለምሳሌ ብዙዎች አሁን በጦርነት በምናምን ውስጥ ያለፉ ሀገሮቻችን ስናያቸው አልነካም ባይነ ለምሳሌ ንቅላል ዋንጫ ልቅልቅ ምናምን ይባላል። ጎንደርኛ ሽጉጃሚኛ ምስጃቸው ከንትን ጋር የተያዙ ናቸው። ካልረተም ካልሸነፍ ጉዳይ ጋር ነው ራሱ በውዝዋዜው አልረተም አለ። ውስጡ ደግሞ ሌላ ጉዳይ አለው የሚያመጣው ማለት ነው። የጥንቃቄም ታያልሽውም ትግርኛው ላይ ስትይ ደግሞ ሞራው ከነበራቸው ታሪክ ወይም ሁኔታ በጦርነት በጣም በብዛት ያሳለፉት እነዚህ አገሮች ጋር ያሉት እንቅስቃሴዎች ይህንን ይመስላሉ። ከአለባበሳቸው ጀምረሽ ከጥንቃቄ እዚህ ጋር ረግጠሽ ወደዚህ ስትማትሪ ምን አለ እኮ ነው አይደል? የጥንቃቄ ከዛ ጎንደርኛውም ላይ ስትመጪ የስነ ልቦናም ጭምር ጎጃምኛውም ላይ ስትገቢ ይመስለኛል እንደው እንደ በገጣሚ ያሳህ ነው ጥንቃቄ ይቃል እንደ ገጣሚ ያሳህ ነው። ኦሮምኛውም ላይ የራስ መነቅነቅ አለው። ያው ለምሳሌ አይደል እሽክርክሪት ያለው ሁኔታ የሚገርም እኮ ነው። እሱ ራሱ መዳረስ በሁሉ ስፍራ መሆኑን አይወክልሽ ምሳሌ ትርጓሚ በቃ ለእንግዲህ እንደዚህ እንግዲህ ትከሻችንን እንፈትሻ የለበትም ትከሻ የለኝ እንደዚህ ይገልጸህና እኔ እንደዛ ነው ሳይሆን እርስ የሚል በቃላል እኔ ደግሞ ተረጉመዋላይሽ እነሱ እንደዚህ ዜብራ መሆኑ እኮ የዓለም ጣፋጭነት ራሱ የሚያየለው ነገር በልቦናችን ካሳደርን እንግዲህ አካላችን ይገልጠዋል ተብሎ ይታሰባል ወይም ይታበራል። የኔ ደግሞ በምንድን ነው የሚሰረሽ? ያሁን በፊደል በግጥም በድርሰት ማምን ሲሆን ሞር ዳንስ ይሆናል። እኔሽ ዳንስ ለኔ የሚመስለኝ ወይም እንቅስቃሴ ረቂቅ የሆነው የመንፈሳዊ ስካር መገለጫ